شبابنا هيا الى المعالي هيا صعدوا شوامخ الجبال شبابنا هيا الى المعالي هيا صعدوا شوامخ الجبال بسم الله الرحمن الرحيم الحمد لله والصلاه والسلام على اشرف الانبياء والمرسلين سيدنا محمد وعلى اله وصحبه اجمعين وبعد ودنا يتكبر افريكا تي في تكتاتات السلام عليكم ورحمه الله وبركاته እንደተለመደው ዘውትር ቀዳሜ ከምሽቱ ሶስት ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራም እነሆ ጀምሯል የዛሬው ረሳችን በአላ ፍቃድ ሎባላይዜሽን እና ወጣት በሚል ዙሪያ ከሁለት ወንድሞች ላይ እየተወያየ ለአምሳ ደቂቃ አብረን እንቆያለን በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ ፌጆቻችን እንድታደርሱ ቀጥታ ወደ ፕሮግራም ይገባለሁ መጀመሪያው ፈቃደኛ ሆናችሁ ሁለታችሁንም እጅግ አድርጌ አመሰግናለሁ ያው እንግዲህ ስለ ግሎባላይዜሽን ሁላችንም በተለያየ መንገድ ያው አፋችን ላይ እንዲሁ ከወንድሞች ጋር ስንሆንም ይነሳል ግሎባላይዜሽን እንደዚህ ሆነ እንደዚህ ያደረገ እንደዚህ ምናምን እየተባለ የተለያዩ ሀሳቦች ይነሳሉና ግን ይሄ ግሎባላይዜሽን የሚባለው ምንድን ነው እናቀዋለን ወይ የሚለውን ለማንሳት ነው እንሻላ በተለይ ለወጣቶች ጥሩ ግንዛቤ እንሰጣለን ብዬ ተስፋ አድርጋለው ያሉ ከግሎባላይዜሽን ጋር ተያይዘው የሚመጡ ችግሮች ካሉ እንደ ኢስላም ደግሞ ሙስሊም ወጣቱን ሊጎዱ የሚችሉ ነገሮች ለነዛ ነገርስ መፍትዎቻቸው ምንድን ናቸው የሚለው እንሻላ በዛሬው ፕሮግራማችን እያነሳን የምንቆይ ይሆናል ወደ ፕሮግራሜ ከመግባቴ በፊት ግን ያው አዲስ ስለሆናችሁ ለተመልካቾች እንሻላ ራሳችሁን አስተዋውቁና እንጀምራለን ሀይረ ብስሚላ ረማን ራም ሰላት ሰላም ኢብራሂም አዲስ ዩኒቨርሲቲ

أنت إن شاء الله راسنا أستوى كلنا مرحبا بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم مكين محمد علي ببال الله أقول الله يدسى نور استيارة تانية ومت انفرميشي ستم تمارين تقول الجاة الدوكوس إن شاء الله ترو انفرميشي لنا كربا الله بيه تسفر رجال تقول الجاة الدوكوس باتي كتامان أول الله ما شاء الله هزي سلو الله انفرميشي ستانع الله إن شاء الله መለስና ያው ኢንፎርሜሽን በኢንፎርሜሽን ናቸው ጥሩ ነገር እናገኛለን ብዬ ተስፋ አድርጋለሁ ስ ፕሮግራማችን ያው መጀመሪያ ከዝንፃ እንጀምርና ምንድን ምንድነው የግሎባላይዜሽን የሚባለው ራሱ ምንድነው ከሚለውን እንጀምር ግሎባላይዜሽን ብዙ ፊሎሶፊካል ሳናደርገው ቀለል አድርገን የተለያዩ አካባቢ ያሉ ሰዎች ባህሎቻቸው አስተዳደሮቻቸው ኢኮኖሚያቸው ምናምን ሌላ አካባቢ ካለ ልክ ማህበረሰብ ባህል ፖለቲካ ምህርት አስተሳሰብ የመሳሰሉ ነገሮች ኢንተርዲፔንደንት መሆን አንዱ አንዱ ላይ ዲፔንደንት መሆን ኢንተርኮኔክትድነስ በጣም መተሳሰር ግሎባላይዜሽን ተብሎ ይጠራል ይላሉ ይሄ በምን ሊገለጽ ይችላል ስንል በዋነኝነት እነዚህ የዓለም አቀፍ ተቋማት ማለት እስኮፓቸው በአንድ ሀገር ላይ ብቻ የተገዘደበ ሳይሆን በዓለም አቀፍ ደረጃ ያሉት ተቋማት መመስረታቸው እንዲሁም የመረጃ ልውውጥ ፍጥነት ኢኮኖሚ አንድ ሀገር ላይ ሀገር ኢኮኖሚ ላይ ያለ ቼንጅ ለውጥ ሌላ ሀገር ላይ ያለን ለውጥ የሚፈጥርበት ሁኔታ ምናምን የመሳሰሉ በአጠቃላይ የአንድ አካባቢና የሌላ አካባቢ መካከላቸው ያለ መተሳሰር አንዱ አንዱ ላይ ኢንተርዲፔንደንት መሆን ግሎባላይዜሽን ለሚሆ እንችላለን ይላሉ ዛክላ ር እስቲ ወንድም መኪን ደግሞ የሚጨምርበት ሀሳብ ካለ ነገር ጠቅሷል ዋና ሀሳቡን ጠቅልላል ብዬ ያስባለ ነገር ግን ግሎባላይዜሽን ማለት ቀለል አድርገን ለመረዳት አማረኛ ቃል አለው አለም አቀፋዊነት ወርድ የሆነ ዳይሬክት ቃል ባናገኝለትም ነገር ግን አላ ስን የሰው ልጆችን ሲፈጥር አእምሮ ሰጥቷቸዋል አደ ይህን አእምሯቸውን ተጠቅመው ራሳቸውን የማሳደግ ከአንድ ስቴፕ ወደ አንድ ስቴፕ ቢሆን ፈጠራዎችን እየፈጠሩ መምጣት አቅም ላይ ደርሰዋል እዚህ አላህ የሰው ልጅ አቅም ተንተርሶ የመጣ ነገር ይመስለኛል ይሄ ታቅዶበት የተፈጠረ ኦር አይነት ነገር ሳይሆን አላ የሰው ልጅ የሰጠው አእምሮ ሲያድግ ሲያድግ እያደገ ሲመጣ ለምንድነው እኔ የምጠቀመው ምርት እኔጋ ብቻ የሚሆነው ለምንድነው ጥሩ የሆነው ምርት አልጠቀምም ኢትዮጵያ ላይ ጥሩ ነገር ላይኖር ይችላል አሜሪካ ላይ የሆነ ነገር ካለ ለምን ወደ ሀገራችን ኢምፖርት አናደረግም ይሄ አለም አለም ዙሪያ ወኮ የሆነ የሆነ ያክል ኪሎ ሜትር ነው አደለ ለምን ድንበር ለምን ይገድበናል አይነት መጣ የሰው ልጆች ከበፊት ጀምሮ አመጣጡን በኋላ ላይ እንመጣበታለን ነገር ግን ዋና አላማው ድንበር ለምን የሰው ልጆች ይገድባል የቴክኖሎጂ አቅም ለምን ቦታ ይገድበዋል ለምን አለም እንዳንድ መንደር ተሻጋሪ ያንሆን በማለት በተጠቀሱ ዘርፎች ሊሆን ይችላል ቴክኖሎጂ ላይ ሊሆን ይችላል እነዚህ ቴክኖሎጂዎች ለምን አንድ ሀገር ላይ ይገደባሉ እዚህ ሀገር ላይ ያለው ኖሎጅ ፕሮዳክሽን ሌላ ሀገር ላይ አይኖርም እዚህ ሀገር ላይ ያለው ሸቀጥ ለምን ወደ ሌላ ቦታ አይሸጥም እዚህ ሀገር ያለው አስተሳሰብ እዚህ ሀገር ያለው ሃይማኖት እዚህ ሀገር ያለው አይዲዮሎጂ ለምን እኔ ጋር ብቻ ይታጨቃል ብሎ ራስን አስተሳሰብ ሰው ሁላ ላይ እንዲደርስ የማድረግ ስራ ግሎባላይዜሽን ብለን እንጠረዋለን ጠቅላል ስናደረገው ጀነራል ሀሳብ ይሄ ነው ተግባራቶች ከድንበር ከመከለል አልፈው ወደ አለም አቀፋዊ ደረጃ መሸጋገራቸው በዚህ ስያሜ መግለጽ እንችላለን ስ አለምን ወደ አንድ ማምጣት አንድ መንደር ሆናለች ያው ድብቅ ነገር የለማ የሆነ ሀገር ላይ አንድ ነገር ሲከሰት

ብሎ የሚፈስር ሰው ነው ያለው አሁን ላይ ሰፋ ያለ ነው ወደፊት አመጣጡን አይተን ከዛ ኋላ ምን ምን ፓርቶችን ያካትታል ብለን እንደዚህ ነው አለም የሚዘወረው እኛ እንደምናስበው ሰው ውሎ ተነስቶ ሳይሆን በቃ ቁጭ ተብሎ ታስቡበት አለም የሚዘወሩ አይነት ነገሮች አሉና በጣም ሰፊ ነው ሀሳቡ እኔ ከዚህ ጋር እንደው ተያይዞ ሌላም ሪዮት አለም ሊኖረው ይችላል የሚል እሳቤ አንዳንድ ምሁራኖች ያነሳሉ ለምሳሌ ይሄ ግሎባላይዜሽን ሲመጣ አብሮ ብዙ ነገር ያድጋል በአራት ነገሮች ኢኮኖሚካ ፖለቲካ እንደዚሁም በቴክኖሎጂም እያደግን ስንመጣ አንድ ሀገር የነበራት የራሷ እሴት አለ ያን ነገርም አብሮ እየሸረሸረ የሚሄድበት አጋጣሚ አለ ያው በፕሮግራማችን ወደ ገባ በስፋት እናነሰዋለን እንሻላ እስኪ ወደ ሙሳ ብልመለስና እንደ ይሄ አመጣጡን በታሪካዊ ነጸብራቁስ ምን ይመስላል የሚለውን ስ አሁን ነው ላይ ግሎባላይዜሽን ያው አንተ ጋር ያለውን ነገር በንደ የሆነ ገደብ ድንበር ምናምን ሳይገደቡ ሌላ ሌላ አካባቢ ማድረስ አሰሪዘልት መጨረሻ ላይ አለም የሆነች አንድ ስሞል ቪሌጅ እንደሁም አሁን እኮ መንደር ውስጥ የተወራ ወሬ አንተ ሳይደርስ ነው የሆነ ሀገር ላይ የተፈጠረ ኪስ ውስጥ ነው ያለው ሁሉ ነገር ማለት ነው እና እንዴት ነው የመጣው ስንል መም የሚወስደው ነገር ይፈልጋል ማለት ሀሳብም ይሁን እቃም ይሁን ሌላም ነገሮች ከአንድ አካባቢ ሌላ አካባቢ ላይ የሚወስደው ነገር ይፈልጋል አሁን ላይ ልክ እንደተነሳው እነዚህ ሶሻል ሚዲያ ምናምን የምንላቸው እነዚህ ፕላትፎርሞች አንድ ሰው በአካል ሳይንቀሳቀስ ነገራቶችን መላክ እንዲችል አድርጎታል የተለያዩ መረጃዎችን እሱ ባለበት ሆኖ ሳይንቀሳቀስ ይልካል ወደኋላ ስንመለስ ግን ይሄ ፕላትፎርም አልነበረም ማለት ወይ ይዞት እዛ ቦታ መሄድ አለበት ወይ በሰው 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 እየተናገረ ነው የሚሄደው ምናምንና ምንድነው ፕላትፎርሙ ለውጥ ያደረገው ማለት ነው ፕላትፎርሙ አፋጥኖታል ነው ማለት በፊት ላይ አሁን ለምሳሌ አንድ የሆነ ሀገር ላይ የተፈጠረ መረጃ ምናልባት በስርዓት ፎርማሊ በመንግስታቶች ምናምን እንዲታባ ተደረገ ወይም መረጃ ደርሷቸው ካልተናገሩ በሰው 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 እያለ የሆነ የሚፈጀው ጊዜ አለ ወይም ደግሞ ሰውየው ከዛ አካባቢ የሆነ ሰው ሲመጣ እኛ ሀገር ላይ እንዲተፈጠረ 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 እያለ ሊያወራል የሆነ የሚፈጀው ጊዜ አለ አሁን ግን ባለበት ሆኖ ነው ሁሉንም ነገር የሚያደርገው ስለዚህ ግሎባላይዜሽኑን አፋጥኖታል ስኮፕኑን በጣም አስፍቶታል ምንድነው አንድ ሰው በአካል የማይደርስባቸውን ቦታዎች በስልኩ እየደረሰ ስለሆነ ማለት ነው እና ወደኋላ ስንመለስ የአካል እንቅስቃሴ ነው ምንመለስ ፍላቋርጠና እንትንስ አይቀይረው መልክቱን ለምሳሌ አሁን በፊት እንዳልከው ያው በሰዎች ቀብሎች ወይ በአዋፋትም ሊሆን ይችላል በተለያየ መንገድ መልክቶች ይላላካሉ ወይ መልክቱ ሊመጣ ይችላል በዛን ጊዜ አላቅም ወይ ሀሳቡ ሊቆረጥም ይችላል አሁን ላይስ ያው ከዚህ ጋር ከፍጥነቱ እንዳለ ሆነው አብረው የሚወለዱ እነዚህ ፌክ ኒውሶች አሉ ያልተፈጠረ ነገር እንደተፈጠረ አርጎ የመቅረብ እድሉም በዛው ልክ ጨምሯል ማለት እንችላለን ወይስ በፊትም የነበረ እንደዛ እንደማይሆን ግልጽ ነው ምክንያቱም አንደኛ ከተጽዕኖ ሁለተኛ ከመቅለሉ ከመቅለሉ ሰው የሆነ ነገር እንዲፈጥር ሆነ አሁን እኮ ምን ላውራ እናስባለን ሶሻል ሚዲያ ላይ አሁን ኮንተንት ክሬተሮች ምን ላውራ ይህን የፈጠረው አሁን ይሄ ውስጥ ግሎባላይዜሽኑን ያፋጥነዋል እንደገና ደግሞ የሀሳብ ሰው ላይ የመጫን ደረጃውም እየጨመረ ይመጣል እና በፊት ላይ ምን ላውራ ምን ወሬ ላደርስ ተብሎ አይታሰብም ነበር ምክንያቱም ከባድ ነበር አሁን ከመቅለሉ ጋር ተያይዞ እንዲሁም ቶሎ ከመድረሱ ጋር ምናምን ተያይዞ በአጠቃላይ ምን ላውራ የሚለው ነገር በዚህ አጋጣሚ ደግሞ እናነሷለን በኋላ ላይ እነዚህም ፕላትፎርሞች በዋነኝነት ተቆጣጥሮ ያለው አካል አይዲዮሎጂ በደንብ እንዲስፋፋ ስለሚፈለግ ስለዚህ ይህንን በስርዓት በቃ ሆን ተብሎ በጀጅ ተወቶለች ምናምን ሊሆን ይችላል የማስፋፋት ሰው ላይ የማድረስ ነገር አለ ስለዚህ ፍጥነትም ስኮፕም ይጨምራል ማለት ነው ኢፌክቱም እንመለስ ስለዚህ በፊት ላይ በአካል ነበር ካልን ስለዚህ ንግድ ልናነሳ እንችላለን የሆነ ሰው ለንግድ ብሎ ከአንድ አካባቢ ወደ አንድ አካባቢ ሲንቀሳቀስ እቃዎቹን ይዞ ይሄዳል እሱ ራሱ ይሄዳል ሀሳቡን ይዞ ይሄዳል የመሳሰሉ በቃ እሱ ጋር ያለን ባህል ይዞ ይሄዳል ኖርማል ሂጅራስ ብንል በሆኑ ምክንያቶች ሰዎች ከሆነ ሀገር ይሰደዳሉ ከቦታ ወደ ይንቀሳቀሳሉ በዚህ ምክንያት እንቅስቃሴዎች ተፈጥረው ነበረ በነብያቶች ታሪክ ስንመለከት ከነቢዩ ላህ ኖህ ጀምሮ አብዛኛው ነቢያት ከነበሩበት አካባቢ ተንቀሳቅሰዋል ነቢዩላ ብራሂም ጨምሮ በጣም ብዙ አካባቢ ነው ብራሂም የተንቀሳቀሱት የያዕቆብን ልጆች ስንመለከት ከነበሩከናምን ወደ ግብፅ መተው እንደገና ተመልሰው የሆነ ዜና ምናም እንላለን ተለያዩ ነቢያቶችን ስንመለከት ከሆነ አካባቢ ወደ አካባቢ ይንቀሳቀሳሉ ህዝቦችም እንደ ህዝብም ይንቀሳቀሳሉ ሲልክሮድ ይሉናል ለምሳሌ አሁን ግሎባላይዜሽን ብለሰርች ብታደርግ ምናም መነሻው ምናም ብትላቸው ስተኖቹ የንግድ ሩቶችን ምናምን ይጠቅሷል ያክል ዓመት በፊት ምናምን እንዲ እንዲ ይህን ሩት ይጠቀሙ ነበር ነጋዴዎች ከዚህ አካባቢ ተነስተው ስለዚህ ሲሄዱ እቃቸውን ይዘው ይሄዳሉ ቅድም እንዳልነው ባህላቸውን ሀሳባቸውን የተለያዩ ነገሮችን ይዘው ይሄዳሉ ከዛ ይሄ ነገር እየሰፋ መቶ ኢምፓየሮች ምናምን አንዱ አንዱ ጋ ድንበር በሚሆኑበት ጊዜ መፎካከር አለ ምናምን የመሳሰሉ ነገሮች የበለጠ እያሰፋው አሁን ላይ ደረጃ በጣም ደስ የሚል ነው መኪን የሚጨምርበት ሀሳብ ካለ እንደው ከዚህ ጋር አያይዘ ብታነሳል የሚፈልገው ራሱ ስልምናን ካየ ነው በተለያዩ ሀገራት ለንግድ በሚመጡ ሰዎች ነው ያን ስነ ተላብሰው ስለሚንቀሳቀሱ ሰዎች በዚህ አጋጣሚ በሚገበያዩበት ጊዜ ስነ ገጽታቸው ይስባቸውና ምን አይነት እምነት ነው ስለዛ ማወቅ ይፈልጋሉ በዚያው አጋጣሚ የእምነቱን የመቀበል እድላቸውም ሰፊ ነበር እና እነዚህን ምስ አያይዘ የታሪካዊ ዳራውን ብታነሳልኝ መርሓበሽ ያው ሙሳብ የሆነ የነካካው ነገር አለ አለ ቅድም እንዳወራ ነው መጀመሪያ ላይ ግሎባላይዜሽን እንደ ተፈጥሮ አድርገን ፐርሲቭ ቃሉ ስያሜው መች መጣ የሚለው ላይ እንወጣለን ሆነ ባለፈ ሴንቸሪ ላይ ሊሆን ይችላል የመጣው 1980 አካባቢ መሰሪ ካልተሳሳትኩኝ ግሎባላይዜሽን አሴ እንደ ቃል በሰው ዘንድ ለጥቅም የዋለው አምስት አመት አካባቢ ሆነው ነው ቃሉ ከመጣ ነገር ግን ግሎባላይዜሽን ከዛ በፊትም ነበረ ነው ቃሉ ሲመጣ አይደለም የተፈጠረው እሱም ቀደም ብሎ የሆነ ሀሳቡ ነበረ ሞንዲላይዜሽን ይባል ነበር ኢንፍራንስ ግሎባላይዜሽን ማለት ነው ማለት መጀመሪያ አካባቢ ይሄ አካባቢ ቃሉ የመጣ ሰሞን አንዳንድ ሞር ሀሳብ አራማጅ የነበረች አሜሪካ ነበረች አደለ የዛን ጊዜ ከኮልድዋር ከምናምን አካባቢ በኋላ አሜሪካ ነበርና አለምን መቆጣጠር ያዘችው አሜሪካናይዜሽን ራሱ ይባል ነበረ እንደ ቃሉ ማለት ነው የፈጠረው ሰው እንደ እሱ ሀሳብ ስለሆነ ግሎባላይዝ የምደረግ የያዘው አሜሪካናይዜሽን ይሉት ነበር ም ዓመት አካባቢ ማለት ነው ወደኋላ ስንመለስ በቃ እንደ ሰው ልጅ ባህሪ በፊት ላይ የነበሩት የግሎባላይዜሽን አይነቶች ሞር ካልቸር ና ሪሊጅን ላይ ነበር ወይ ሰው ባህሉን ነው ትራንስፎር የሚያደርገ ወደ ሌላ አካባቢ ወይ ሃይማኖቱ ወይ እሴቱን ነው እነዚህ ነገር ነበሩ እንጂ ቴክኖሎጂ የምንላቸው ነገሮች ሞር የሉም ዋናነት ይሄ ነው ግን የዘን ጊዜ ነበሩ ሌሎች ነገሮች ሊኖሩ ይችላሉ ከዚህ ስንመጣ ከበፊት ጀምሮ የነበሩትን የሰው ልጆች ከቦታ ወደ ቦታ መጓጓዝ ስናነሳ እነዚህ ነገሮች ግልጽ ፖይንት አናስቀምጥለት መች ተጀመረ ብለን ግልጽ ፖይንት ማስቀመጥ አንችልም ነገር ግን አንድ ሻራንትና ጊዜ ወደ አሜሪካ አካባቢ ትን ካሉ በኋላ የዛን ጊዜ በጣም የትሬደሮቱ በጣም ሰፋ ህንድ ነበር አደ ይንብላጠቃቸው ከህንድ ወደዛ ሽፍት ባረጉበት ጊዜ አለም የሚያውቋት አለም አደላችም የሚያውቋቸው እነዚህ እዣ ና ብቻ ካንትሪዎች ሌላ ነገር አለ ይሄ የንግድ መስመራችን በጣም ሰፋ የሰው ልጆች የሰው አቅም በጣም ትልቅ እንደሆነ ተረዱ በጣም የንግድ ስርዓቱ በጣም ተስፋፋ በመርከብ ነበር የዛን ጊዜ የሞር አየር ምናም ባልነበረበት ጊዜ ከአንድ ቦታ ወደ አንድ ቦታ ሸቀጦች እንደጉዳሁን ኢማጅን ልክ በጣም ግብይት ነበረ አብሱ ህንድ ላይ ከህንድ ወደ ኢስላሚክ ሀገሮች እነዚህ ነገሮች ኢስት አፍሪካ ሰሜን አፍሪካ ይሄ አካባቢ እና ወደ ዩሮፓ አካባቢ ላይ በጣም የንግድ አለም አቀፋዊነት ተፈጥሮ ነበር የዛን ጊዜ ማለት እንችላለን ሰፊ እንቅስቃሴ ስለነበር ትሬድ ግሎባላይዜሽን የምንለው የዛን ጊዜ ነው የጀመረው የሚሉ እንትኖች አሉ ሙሉ ግን ከዛ በኋላ ቃ በዚሁ ሂደት እየቀጠለ እየቀጠለ ሲመጣ አስራስምንተኛው ሴንቸሪ ላይ እንደርሳለን የኢንዱስትሪያል አብዮት ይነሳል ስለ ዩሮፕ በመላ አዲስ ነገር ታገኛለች የዛን ጊዜ ኢንዱስትሪ የሚባል ነገር ፋብሪካ ማድረግ መስራት አዳዲስ ፈጠራዎች ማምረት ይጀመራል በጣም አቴንሽን ወደዛ ይሰባል ከአለም ዙሪያ ማለት ነው እዚህ የተገኘው ነገር ሌላ የዩሮፕ ሀገር ሞር ስኮፑን ጠበብ ብናደርገው ለምሳሌ ፍራንስ ከሆነ ከፍራንስ ወደ እንግሊሽ ከእንግሊሽ ወደ ጀርመኒ በጣም ግብግብ ነ ነበር ወርልድ ዋሮችን ብናነሳ ከዚህ ያለች ከዚህና አሜሪካ ካሉ እዚህ ጋር ያለው ፈጠራ እዚህ ጋር እንዲኖር ይፈለጋል በጣም ይሄ የመሰራረቅ አለ አይደለ። እዚህ ጋር የታየው ነገር ሞር ግማሽ አለምን አካሏል ማለት እንችላለን በዛን ጊዜ እዚህ ጋር የነበረው ቴክኖሎጂ እዚህ ጋር የነበረው አዳዲስ ፈጠራዎች እና መሳሪያዎች ፕሌኖች መሰል ነገሮች ትራንስፎርም ሆነው ወደዛ አካባቢ በመስረቅም ራሱ ቢሆን ግሎባላይዝ መደረግ ጀመራል እዚህ ጋር የሆነ ነገር የራሱን ቨርዥን እየሰራ ሁሉም ሀገር ሀሳቦች ማስፋፋት ጀመረ ሞር በጣም የተስፋፋው ግሎባላይዜሽን በ18ኛው ሴንቸሪ ነው ማለት እንችላለን ከዛ ቀድም እንዳልነው ሞር ግሎባላይዜሽን እንደ ቃል እንደ ርዮተ ዓለም እንዳስተሳሰብ 1980 አካባቢ ላይ ነው በአለም አቀፍ ደረጃ ያው አሜሪካ ላይ ነው የተነሳ ነው የሚባለው ፍራንሲስ ፎካያም የሚባል አንድ ሳይንቲስት ጸሐፊ ነበረ እሱ ሰው የሆነ መጽሐፉ ላይ የሰው ልጅ የመጨረሻ ቨርዥኑ ምንድን ነው የሚሆነው ብሎ ሲስል አሜሪካን እና የዩሮፕን ነው ለመጀመርፋፋናስካፒታሊዝም ነው የሰው ልጅ ከካፒታሊዝም በላይ መሄድ አይችልም ይሄ ካፒታሊዝም ላለ መስፋፋት አለበት የሚል ሀሳብ አመጣ የሰው ልጅ አሜሪካኖች ናቸው ናቸው ሰው እነሱን ካልተከተለ መበልጸግ አይችልም የሚል ሀሳብ ማምጣት ጀመራል ይሄ ኢኮኖሚ ራሱ እንደነዚህ ነው ፒፕል ዘ ሞዴልስ አለም ላይ ሞዴል የሚሆኑ ሰዎች እነዚህ ሀገር ላይ ያሉ ተመራማሪዎች ሳይንቲስቶች ናቸው የሚል መጽሐፍ ነው እና በጣም ይሄ አስተሳሰብ አለምን አጥለቀለቃ በዛ ጊዜ ግሎባላይዜሽን የሚለው እንደ ሀሳብ እዚህ ጋር ተነሳ አሜሪካኖችም ይህን ነገር አደረጉት እኛ አስተሳሰብ ነው ለአለም መድረስ ያለበት እኛንን ሞዴል ህዝቦች ለሌሎች የእኛ ነገር ነው በቃ ኢኮኖሚያችንም ሁሉ ነገር ይህን ሀሳብ አለም አቀፍ ላይ መሰራጨት አለበት ቅድም የሆነ ከሆነ አይዲሎጂ ጋር ይገናኛል ያልኩም ከዚህ ጋር መሰል ነገር እነሱ ስለሆነ ሀሳቡን ኢኒሽት ያደረጉት የእነሱ ሀሳብ እንደሆነ አሪፍ ተረዱ ለዓለም ማሰራጨት ፈለጉ ማለት ነው ከዚህ አንጻር አሜሪካኒዝም የተባለው ራሱ በዚህ አንጻር ነው ይሄ አብዮት ተጀመረ ይህ ማስፋፋት ጀመረ አሁን ወዳለንበት ደረጃ ደረሰ ማለት ነው ከዚህ ጋር ተያይዞ ነው ማለት ነው ሀሳባቸውን አብረው ሊሸጡ የሚችሉት ወደ ተለያየ አለም ሀገራት ማለት ነው አብረው እነዚህ የሚመጡ እንትኖች ታዲያ አንድ ማህበረሰብ ላይ ችግር አይፈጥርም ራሱ ግሎባላይዜሽን ያው ቅድም እንዳነሳው በፊትም የነበረ ነገር ነው አይደል አሁን ያው ጎልቶ ወጣ እንጂ ያው አንድ ሀገር በኢኮኖሚ ስትበለዝቅ ለአለም ያው ተጽዕኖ መፍጠሯ አይቀሬ ነው ከዛ በፊትም ግን እነዚህ ግብይቶች ነበሩ ቅድም እንዳነሳው ጋር ወደ ተለያዩ ሀገሮች ላይ ሰዎች ይገበያዩ ነበር ግን ያ ነገር በጣም በቃ በጣም ቀስ ባለ መልኩ ወይ በዘገየ መልኩ ነው ከአንድ ቦታ እቃ ሲንቀሳቀስ ሌላ ሀገር ሲደ በጣም ዘግይቶ ወራትን አመታትን ወስዶ ሆናል ቢደርሰው አሁን ባለንበት ግን አውሮፕላንም አለ ቴክኖሎጂም አለ ፈጣን ስለሆነ አለም በቃ ልክ ቅድም እንዳነሳ ነው እንደ አንድ መንደር ናት አብረው ግን ይሄ ኖርማል ግሎባላይዜሽኑ እሱ ችግር የለውም አብረው ግን እነሱ የሚረጩት የተለያየ አስተሳሰብ አለ ለምሳሌ ወደ ሀገራችን አንድ ነገር ሲመጣ አብሮ ባህልን እሴትን እምነትን ሁሉ ሊነዱ የሚችሉ ነገሮች አሉ እነዚህ ነገሮች ቀስ ነው እነዚህ ነገር መከላከል ቢቻለው የሚለው ሀሳብ መጀመሪያ ቅድም ያነሳ ናቸው ግሎባላይዜሽን የሰው ልጅ የተፈጥሮ ውጤቶች ናቸው ብለናል አደለም በንግድ አንጻር ወር በማንኛውም ግንኙነቶች አንፃር የሚፈጠሩ የአንድን ሀገር ባህልና ሴት ወደ ሌላ ማሻገር ነው ግን ይህ አሁን ላይ ስጋት የሚሆንን የታሰበበት የታቀደ ግሎባላይዜሽን ነው ግሎባላይዜሽን የሚባለው ነገር ተረዱት አወቁት ምንያድ ኢንፍሉንሽ እንዳለው ተረዱት አደለ ከዚህ በኋላ እሱ የኛ አስተሳሰብ ነው ምንትን ማድረግ ያለበት ብለው እንደ ዋና ቱል ተጠቀሙት ነው ይህ መቀደሞ የሚያወቁት የተረዱት ሀሳቡ እነሱ ናቸው የሙስሊሙ የማይዛን ጊዜ ምን አይነት ሁኔታ ላይ ነው የሚለውን እርግጠኛ ባልሆንም ነገር ግን ይህን ሀሳብ ሲነሳ ይሄን ነገርማ መጠቀም አለብን ብለው የራሳቸውን አይዶሎጂ የዘረዘሩ ይመስለኛል አንድ ምን መስፋፋት አለበት ሊብራሊዝም ካፒታሊዝም መስፋፋት አለበት አይነ ነገር የሰው ልጅ እነዚህ ይህን ግሎባላይዜሽን እንደ ዌፐን ነው አለ እንደ መሳሪያ ነው ቀድማው በውቅት ይሄን መሳሪያ ተጠቀሙት አለም ላይ ነው ጉዳት አለው እንዴ ካል ይ ጥያቄ ነው ጉዳት ለነሱ በጣም አድቫንቴጅ ነው ጉዳት ራሱ ላይኖረው ይችላል በጣም ተጠቅመውታል ለእኛ ግን በጣም ጉዳት ነው እነማን ናቸው እነዚህ የሚጎዱት አካላቶች ብለ አሁንም ማንሳት ካለብን በኋላ ምናነሳው እንችላለን በኢራ ለአራት ይከፍሉታል አንደኛ በአካል ትሬድ ሩቶች በአካል ና የሚክዱበት ለግብይት ማለት ነው ከዛ የእንትኖች ነው መርከቦች ውቅያኖሶችን ተሻግረው ምናምን መሄድ የቻሉበትን ጊዜ ማለት በንግድ ሰብ ማለት ነው በንግድ ስም ያንን ጊዜ ደግሞ የተወሰነ ሰፋ ያደረገው ከዛ ሶስተኛው ላይ ኤጅ ኦፍ ብለው በተለይ ይሄ የአውሮፓ ሀገራት አፍሪካን ሌሎች ሚድል ስት የነበሩ ሀገራትን የተቀራመጡበትን ጊዜ እና ኢንዱስትሪያል የነበረበትን ጊዜ ደግሞ እንደ አንድ ያደርጉታል። ከዛ ደግሞ አሁን ደግሞ የኢንፎርሜሽኑ ይራ አለ እያንዳንዱ ልክ ቱል ናቸው የጠቀስ ናቸው አሁን በአካል መሄድ ነበር መሬቶችን ነው በአካል ልንሄድ የምንችለው የነበረው ከዛ ውቅያኖስ መሻገር ተጀመረ ከዛ አለፍ ሲል ደግሞ በስርዓት በቃ እኛንን ምንመራችሁ እኛንን የምንጠቅማችሁ ትክክለኛው አስተሳሰብ ነው ስለ ሂማን ራይት እኛንን ምናስተምራችሁ ምናምን ስለዚህ እኛንን ልናስተዳድራችሁ የሚገባው ጥሩ ኢኮኖሚ ያለን እኛንን ምናምን ስለዚህ እኛ ልናስተዳድራችሁ ነው አድል ደግሞ ያም ጊዜ ትልቅ ተጽዕኖ ነበረው አሁን ላይ ደግሞ ኢንፎርሜሽን ይራው ደግሞ ሶሻል ሚዲያም በል በአጠቃላይ በኢንፎርሜሽን ቴክኖሎጂ በጣም የተመጠቀበት ጊዜ ከመሆኑ አንጻር በጣም ቅርብ አድርጎታል በጣም አፋጥኖታል እንላለን ለምሳሌ የብን ባቱታን እኮ ያነሳሉ አይደል ሰባት ሺህ አካባቢ ነው የተጓዘው ይላሉ ኢንቫቱታ ከሙስሊም ዲስከቨሮች ይጠቅሱታል ከእርዝ ሰርከምፈረንስ በላይ ነው የተጓዘው ከምድር ዙሪያ ኪሎ ሜትር ማለት 29 ዓመታት ነው የተዋዘው ይላሉ የተለያዩ አካባቢዎችን ሄደዋል ምናምና እንደ አይነት ሰዎች ነበሩ ልክ እንደዚህ አይነት ጉዞዎች እኛ ያለንን ነገር ይዘን እንድንሄድ ያደርጉናል አሁን ላይ ስንመጣ ልክ በጣም እየተስፋፋበት ባለ ጊዜ ወይም ደግሞ እንዲያስፋፋ ያደረጓቸውን ቱሎች የፈጠሯቸው ሰዎች ሀሳባቸውን አስተሳሰባቸውን ያሰራጫሉ ልቸራቸውን ወርልድ ካልቸር ይላሉ ወርልድ ካልቸር አሜሪካናይዜሽን እያለ ነበር ቅድምና ዌስተርናይዜሽን ሚሉታልቆ ግሎባላይዜሽን ወይም አሜሪካናይዜሽን ያ ከምን አንጻር ነው እነዚህን ቱሎች በጣም ግሎባላይዜሽኑ እንዲፋጠን ስኮፑን እንዲሰፋ ኤፌክቱ እንዲያድግ የሚያደርጉትን ቱሎች ቀድመው የመጨረሻ ፕሮዳክታቸውን የሰሩት እነሱ ናቸው የመጀመሪያውን ባይሆን የመጨረሻ ፕሮዳክታቸውን መስራት የቻሉት እነሱ ሆኑና ስለዚህ እነሱ ናቸው በዋነኝነት የሚጠቀሙበት አሁን እኮ እናያለን አይደል በጣም በኋላ ላይ በተለይ እናስታቸዋለን ከካልቸር ጋር በተያያዘ ከቫሊዩ ጋር ከሃይማኖት ጋር በተያያዘ ያሉትን መሸርሸሮች እንዴት መፍጠር እንደቻሉ ማለት ነው አሁን ላይ ሰባት ነጥብ አንድ ላይ በ2021 79 ቢሊየን ስልክ ተጠቃሚዎች ነበሩ ይለናል ስታቲክስቼክ እያደረግኩ ነበር ባለም ላይ ያ ማለት 94 አካባቢ ነው ሰው ስልክ ኖርማል ስልክ ይጠቀማል ነው ስማርትፎን ብይ የ2023 ቼክ አድርጌ ነበር እና 8574 ላይ ያለ ዓለም ህዝብ ስማርትፎን ይጠቀማል ስማርትፎን የምንላቸው በተለይ እነዚህን ፕላትፎርሞች ወደ 2 ቢሊየን ህዝብ ማለት ነው ስማርትፎን ተጠቃሚ ነው ማለት የዚህ አንድ አካል ነው ማለት ነው ማለትነውሎ ውስጥ መሆኑ አይቀርም ማለት ነው በጣም ደስ ይላል ማሻላ እዛ ከላከሪ ያው ጥሩ ዳታ ነበር የተነሳው ያው ሀሳቦች ሰፊ ናቸው ረፍት ሰዓት ደርሷል አፍታ አረፍት ወስደን ተመልሰን ደግሞ ቀሪ ሀሳቦች እንሻላ እንነሳለን የተወደዳችሁ ተመልካቾቻችን ያው ፕሮግራማችን አላበቃም አፍታ እረፍት ወስደን ተመልሰን እንገናኛለን ሳትርቁ ጠብቁን

ከዳታ ጋር እያይዞ ጥሩ ሀሳብ አንስቶልን ነበረ በአለም ላይ ምን ያክል ሰዎች የስማርትፎን እንደሚጠቀሙ ያን ተጠቀሙ ማለት ደግሞ የዚህ ፕላትፎርም ውስጥ እንዳሉ የሚያሳይ ነው የግሎባላይዜሽኑ አንዱ አካል እንደሆኑ ማየት እንችላለን ቀደሙ ሀሳብ ካነሳቸው ሀሳብ ጋር ከዚህ ጋር ተያይዞ እንደው ግሎባላይዜሽን አይነት አላቸው ካላቸው እነሱም ብታነሳል ሰላም አላ ሰለም ግሎባላይዜሽን ምን እንደሆነ ለማየት ሞክረናል አይደል አመጣጡንም ለማየት ሞክረናል አሁን ላይ ስኮፕ ምን ያህል ነው የግሎባላይዜሽን የሚለውን ማወቅ መቻል አለብን ብዬ አስባለሁኝ የሆነ ነገር ጉዳቱ ምን ያህል ነው የሚለውን ካላወቅን በፖዘቲቭ መልኩ መጠቀም አንችልም እና ሪሊ ግሎባላይዜሽን ሶሻል ሚዲያ ላይ የታጠረ ነገር ነው የሚለውን ነገር እንትን ለማለት ያክል ሜል የተለያዩ ለሶስት ለአራት ለአምስት ለስድስት መክፈል እንችላለን ነገር ግን ብናነሳቸው ይሻላል ብዬ አንድ ይህንን የሚጠቃለሉም ካሉ ሀሳቦች በዛ መካከል ማስገባት እንችላለን የመጀመሪያው ኢኮኖሚክ ፓርቱን እናንሳ የንግድ ጋር የተገናኘ ኢኖሚ የዓለም ኢኮኖሚ ጋር ስናነሳ ግሎባላይዜሽን ከመጣ በኋላ ከአመጣጡ የነበረው ይሄ ነው የሰለፎቹን መንገድ ይሄ ነው የግሎባላይዜሽን ቀደምቶቹ የእንትን መንገድ ነበር አደለም የትሬድ መንገድ ነበረ የንግድ መንገድ ነበረ ይሄ ነበር የነበረው ግሎባላይዜሽን አሁን ላይ እንደምናየው ከሆነ አንድ ንግድ ከሆነ ሀገር ወደ ሌላ ሀገር ካልሄደ በራሱ አንድ ካንትሪ ኢንዲፔንደንት መሆን አችልም እኮ ኢትዮጵያ አሁን ምን ያህል ፐርሰንት ነው ኢምፖርት የምታደረገው ከውጭ ሀገር ምን ያህል ፐርሰንት ነው ኤክስፖርት የምታደረገው የሚለውን ሀሳቦች ብናይ ሙር 8 20 ወር ሰባ ሰላሳ አይነት ነው ስታቲክሱ ካልተሳሳትኩኝ ማንም ሀገር በራሷ ተብቃክታ መኖር የማትችልበት ኢንቫይሮንመንት ነው የፈጠረው ግሎባላይዜሽን ግሎባላይዜሽን አንዱ ላይ ጥገኛ ነው አሜሪካ ከቻይና ያላት ሪሌሽን ቢቆም ግማሽ ነገሯ ሊቆም ይችላል አሁን ላይ በጣም የዓለም ሀያል ሀገር ነው የተላለች ነገር ግን ብዙ ነገሮችን ከቻይና ኢምፖርት ታደረጋለች ቻይናም እንደዚሁ ከአሜሪካ ብዙ ነገር ታደረጋለች ሀያላን የሚባሉ ሀገራቶች ኤክስፖርት ያደርጋሉ። በዛው ልክ ኢምፖርት ያደርጋሉ የምንረሳው ነገር ሶ የኢኮኖሚክ ግሎባላይዜሽን ምን ፈጥረዋል አንድ ሸቀጥ ከአንድ ቦታ ወደ አንድ ቦታ በምንም ወይ መሸጋገር ይችላል የሚለውን ሀሳብ እና በቦታ ምክንያት የሆነ ነገር መቅረት የለበትም ከማንኛውም አይነት ሶሳይቲ የሚል ሀሳብ መጥል ይሄ ነው ይህንን የሚያፋጥኑ ተቋማቶች አሉ እንዲ ካል ትሬድ ኦርጋናይዜሽን ማንሳት እንችላለን የዓለም የንግድ ተቋም ነው አለም ላይ እንዴት ነው ንግድ የሚሰማራው የሺፒንግ የመርከቦች ምናምን አለ አደለ ይህንን ነገር እንዴት ነው የሚሆነው ቀረጥ መሰል ነገሮችን ትሪቲ ስምምነት አብዛኛዎችን ነገሮችን ይህን የሚያሳልጥ ኢንተርናሽናል ተቋም ነው ስለ ተቋማቶች እንሻለ እናነሳለን በኋላ ግን ዋናው ነገር ኢኮኖሚክ ፓርቱ አለም በኢኮኖሚ አንዱ በአንዱ ላይ ጥገኛ መሆን እንዳለበት የሚያትት ስርዓት ነው ብዬ አስባለሁኝ ለብቻ የተብቃቃ የለም ማለት ነው ለብቻ የሚብቃቃ የለም በኢኮኖሚ ሰው ግለሰቦች ራሱ ለብቻቸው መብቃቃት አይችሉም አሁን ላይ ግለሰቦች የሆነ የራሳቸውን ተቋማቶች ማኔጅ ለማድረግ በሆነ ፐርሰንታቸው ቢላይም ከውጭ የሆነ ነገር መጠበቃቸው አይቀርም ሸቀጣሸቀጥ ራሱ ብታነሳ ዝሩ ዙሩ ከውጭ ይመጣ ነገር ነው የሚሆነ የሆነ ፐርሰንቱ እና አንድ ሀገር በቃ በራ ሰርቫይቭ እንዳታደረግ አድርገውሃል ይሄ ለማኑ አድቫንቴጅ የሚሆነው ቃል የሚልከው ሰው በጣም አድቫንቴጅስ ነው የንግድ ቦታ ነው ኢኮኖሚ ነው ብር ዳላር ያስገኝለታል ይሄ ደግሞ ኢምፖርት ለሚያደርገው አካል ሁልጊዜ ጉዳት ነው የሚሆንበት አሁን አሜሪካ የግሎባላይዜሽን አመጣች ምን ያህል ፐርሰንት ኤክስፖርት ታደረጋለች የሁለት ፐርሰንት መሰለኛ ካልታሳትኩኝ የእርሻ መሬቷ አሜሪካ ሁለት ፐርሰንት ነው እርሻ መሬ ሁለት ፐርሰንት ነው ገበሬው ማለት እርሻ ቦታ ሳይሆን ሁለት ፐርሰንት ነው ገበሬው በጣም ኢንዱስትሪያላይዝድ የሆነ አግሪካልቸር ነው ግን በዛ ህዝብ አሜሪካን ህዝብ መግባ ኤክስፖርት ታደረጋለች በቃ ይሄን ነገር መፍጠር ስለቻለች አሜሪካ ኢዝ ዊነር ነው በቃ በኢኮኖሚክ ረገድ ዊነር መሆኑ አይቀርም የበላይ ስቶን ምን ይፈጥራል ዶላር የሚባል ነገር የዓለም መገበያ ስርዓት እንዲሆን ታደረጋለህ ማለት ነው ተጽዕኖ ፈጣሪ ትሆናል አሁን ላይ ኢትዮጵያ ኖር አንድ ሙስሊም ሀገር የሆነ ነገር አረጋለሁ ቢል በምንድነው አሜሪካ የምታስጠነቅቀው ማቀብ እጥልባሃለሁኝ አንተ ጋር ሌሎች ሀገራቶች የንግድ ስምምነት እንዳያደረጉ አንተ ጋር እንዳይነግዱ ዶላር እንደፈለክ እንዳተርዳት አቁማለ ራሱ አንድ ነገር በቃ ዶላር የሚባለው ነገር ከምንድን አሁን የኢትዮጵያ ህዝብ ዶላር ጋር ምን አገናኘ ለም በብር አይገበያ የሚፈለገውን ነገር አይሆንም ይሄ አሁን አዲስ የጀመሩት ሀገራቶች አሉ ብሪክስ የሚባል ህብረት አለ አደለ ተቀላቅላለች እና ያ ካልሆነ በስተቀር አፐር የሆነው በግሎባላይዜሽን ሂደት አሜሪካ ናት የራሷ ኢኮኖሚ ምንጭ ነው ዶላር ነው ይህን ዶላር የዓለም መቶ ምናምን ሀገሩ ሁለት መቶ ሀገራቶች መገበያ ገንዘብ አደረገችው ይሄ ነው የግሎባላይዜሽን ውጤት በገበ በኢኮኖሚ ደረጃ ማለት እንችላለን ኢፌክቱን እኮ እናየዋለና የሆነ ሀገር ላይ ለምሳሌ ራሽያ ዩክሬን ጉዳይ ብናነሳ እኛም አልቀራለንም ኢኮኖሚያችን ማለት በጣም እንዴት አፌክት እንዳደረገው የነዳጅ ዋጋ ላይ እየመሳሰል ቅድም ያነሳ ነው አለም አንድ መሆኗን የሚያሳየው አሁን ጦርነቱ የራሽያ ዩክሬን ጥሩ ምሳሌ ነው እንደሚያነሳው የተፈጠረው ያ ጦርነት ሌላ አካባቢ ላይ ነው ግን ሙሉ አለም ላይ ተጽዕኖ ፈጥሯል ነዳጅ መጨመር ሌሎች ዶላር ችግሮችን ከዛ ጋር ተያዥ ነገር እኛም ያሁሉ ነገር ምናስመጠው ወደ ሀገራችን ከዛ ገንዘብ ጋር የተያዘ ስለሆነ ተጽዕኖ በአለም አቀፍ ደረጃ ከፍ ማድረገ ኑሮ ኢንፍሌሽን መጨመሩ አይቀሬ ነውቅድም ያነሳ ነው ላይ ማለት ቱሉን የፈጠረውእና ወር እያስፋፋ ያለው በዋነኝነት ኦን አደርገዋለሁ የሚለው አካል በጣም ብዙ አድቫንቴጅ አለው ብለናል እና አሜሪካን እንደ ሪሶርስ ብናይ ዶላር ከሪሶርስ አንጻር ቢሆን ከኖርማል ናቹራል ሪሶርስ አንጻር ቢሆን ዶላር ያለ መገበያ አይሆንም ነበር ግን ቱሎ አለ ኢንፍሉዌንስ ማድረጊያው እነዚህ ተቋማት አሉ አለም አቀፍ ተቋማት ያልናቸው ምናም ስለዚህ አንድ መሆን አለብን የሚለው አካል በዋነኝነት እነዚህን ተቋማት ለመመስረት ተቀዳሚ ነው የሚሆነው ወርልድ ትሬድ ኦጋናይዜሽን በለው በለው ከአጠቃላይ ከዓለም ኢኮኖሚ ጋር ትልቅ አስተዋጽኦ ያላቸውን ተቋማት ብንወስድ ለመመስረት ተቀዳሚ የሆነው አካል ለሚወሰኑ ውሳኔዎችም ተቀዳሚ አስተዋጽኦ የሚያደርገው እሱ ነው ፖለቲካል ኪዝ ብናነሳ ኮ ለምሳሌ ባለፈው በገዛው ጉዳይ ቬቶ እንዴት አድርገው ማለት በቃ የተስማ የሚያልቅ ጉዳይ ነው ግን ቬቶ ፓወር የሚባል ነገር አለ ትልቅ ኢንፍሉዌንስ አለው ለማለት ፈልጌ ነው አንደው ቀደም አይነቶችን እያነሳልኝ ነበር አይደል የኢኮኖሚ ፓርቱን እያንስተልኛል ሌሎች ሳሉ ከዚህ ስር ወይስ። ፈጠን ፈጠን ብለን ሌሎችንም ከብር ለማድረግ ያክል ካልቸራል ግሎባላይዜሽን መንሳት እንችላለን የባህል የእሴት ሪሊጅንም እዚህ ውስጥ ሪሊጅን እነዚህ መሰል ነገሮች የማሰራጨት እና አለም አቀፋዊ የማድረግ ስራ ማለት ነው አሁንም እንዳነሳ ነው ከአመጣጡ ስናይ አሜሪካን ነው ሊዝም አደለ አሜሪካ ካልቸራል ግሎባላይዜሽንን መሪ ናት አሁን ላይ ብንል ትን አይሆንም ፋክት ነው አደለ እውነት ነው አሁን ላይ ምንድን ነው ሰው ማን ሞዴል የሚያደርገው ሰው ማን ሞዴል የሚያደርገው ምን አይነት አይዲዮሎጂ ነው አራዳ የሚባለው ምንድን ነው ዘመናዊ ሰው የሚባለው ምንድን ነው ፋራ ምንድን እነዚህ ስናወጣ በቃ ይሄ ሐሳብ የማን ነው ቀጥታ ወደ አሜሪካ እንሄዳለንና እኔ ለተንፍስላችሁ ነው ኦክሲጅን የምንለው የአንድን ማህበረሰብ ባህል እሴት ሃይማኖት ወግ ልማድ ሁሉን ነገር አይዲዮሎጂ ረዮተ አለም መሰል ነገሮችን የዓለም ህዝብ የማድረግ ሂደት ማለት ነው ጭሮ ይህን ሁለተኛውን ፓርት ነው እንትን ላይ እዚሁ ሀሳብ ላይ ልጨምልል ነው ኦክስፎርድ ዩኒቨርሲቲ የሚያወጣው ሆነች አጫጭር ፒዲፎች አሉ መጽሐፎች አሉ አንድ ርዕስ ይቀመጥና ሾርት ኢንትሮዳክሽን ብለው ለምሳሌ ኢኮኖሚ ሆነ ካፒታሊዝም ወይ ግሎባሊዜሽን ብለው እና ግሎባላይዜሽን የተጻፈበት አካባቢ ትንሽ አለፍ እንዳለ ነበር እና በጣም በቃ እንዴት አድርጎ ነገራቶችን እንደሚገልጽ በጣም ያስደንቃል ማለት በምን መልኩ ያ ክስተት ምን ያክል እነሱ ጋር ትልቅ ተጽኖ እንዳለው እናውቃለን እና የቢላደንን ቪዲዮ ይተነትናል የሚተነትነው ንግግሩን ሳይሆን ያደረገውን ሰዓት ያደረገውን የወታደር ልብስ የሚጠቀመውን ሽጉጥ ምናምን እና ያው ግሎባላይዜሽን ከሚዋጉ ሰዎች ነው ይሄ ሞደርናይዜሽንን አይወድም ምናምን ብለው የኛን ነው ምናምን እያለ ይዘረዝራል። ያው ሌሎች ሀሳቦቹ እንዳሉ ሆነው ተጽዕኖ መኖሩን ግን በደንብ ማስተዋል እንችላለን ማለት እነዚህን መሪ ሆነው ይህን ነገር በደንብ እየተቆጣጠሩት ያሉትን አካላት የሚጋፈጥም ሰው ቢሆን ከግሎባላይዜሽን ውጭ ሊሆን አይችልም በእርግጥ በኋላ እናነሰዋለን ከግሎባላይዜሽን የኛ አቋም ምንድንነው የሚለውን ማለት ነው የምናደርገው ስንል አሁን ልልቸራል አስፔክቱን የግሎባላይዜሽን ስንመለከት አለባበስ አመጋገብ ቋንቋ እንላለን ኢንተርናሽናል ቋንቋ ተብሎ እንግሊዝኛ አንደኛ ይቀመጣል ስለዚህ በቃ መቻል አለብኝ ነው በደንብ ኢንተርናሽናል ሰው ለመሆን ኢንተርናሽናሉን ቋንቋ ማወቅ አለብህ ብቻ ሆን ደረጃህን ከፍ ለማድረግ እንትን ሆኗል መለኪያ መለኪያ ፎርማል አለባበስ እንዴት ነው ካልቸራችን ይሄ ነው ብለው አሳዩ ይሄ ነው ትክክለኛ ካልቸር አይነት ነገር አለው እንቀበለዋለን አሁን እናነሳለና ሸሚዝ ሱሪ ምናምን ሁዲ በቃ እነዚህ ፎርማል አለባበስ የምንላቸው አመጋገብ ስንል የተለያዩ አይነት ምግቦች በርገር የሆነ ሰዓት ላይ ምናልባት እኛ ሀገር አይታወቅም ነበር ግን አሁን ላይ ብዙ ካፌዎች ላይ በቃ የተለመደ ነገር ሆኗል ሌሎች የሌሎች ካልቸሮች የሌሎች ማህበረሰብ ካልቸሮች ባልተስፋፉበት ልክ ይሄኛው ይስፋፋል ግን ግሎባላይዜሽን ነውና በተለይ በተለይ ደግሞ የተወሰነ እድል ከተሰጠ የተወሰኑ ካልቸሮችም ራሳቸውን ለማሳየት እድል ይኖራቸዋል ያንን መጠቀም ያለመጠቀም የእነሱ ኃላፊነት ነው የሚሆነው ጫናው እንዳለ ሆኖ ማለት ነው ግን ቋንቋ እያየሁ ነበር ና አለም ላይ 16ኛ ሴንቸሪ መጀመሪያ አካባቢ ላይ 1450 ቋንቋዎች ነበሩ 21ኛ ሴንቸሪ መጀመሪያ አካባቢ ላይ ግን ይሄ 1450 የነበረው ቋንቋ ወደ 2997 ቋንቋ ደርሷል የሚጠፉ ቋንቋዎች አሉ ማለት ነው የአፍሪካን ስንመለከት 3 4350 ቋንቋዎች ነበሩ ር 16ኛ ሴንቻሪ አካባቢ ላይ ማለት ነው ዳታውን ከዛው ላይ ያገኘት ግሎባላይዜሽን ከምትለው መጽሐፍ ሀ1ንደኛ ሴንቸሪ መጀመሪያ አካባቢ ላይ ግን 4350 የነበረው ወደ 1355 ቋንቋ አልሞስት ወደ 200 ቋንቋዎች ምናም በላይ በስርዓት ጠፍተዋል ማለት ነው በእርግጥ ጊዜው ሰፊ ነው ቁጥሮቹን ስንመለከት እኔ መጀመሪያውና መጨረሻውን አስቀመጥኩት እንጂ መሀል ላይም እያንዳንዱ ሴንቸሪ መጀመሪያ ላይ የነበሩ ለማስቀመጥ ይሞክራል ግን ትንሽ ነበረ ማለት ልክ እንደሆኑ አይደለም አጠፋፉ የቅርብ ጊዜ ስንመለከት በጣም ቋንቋዎች የሚጠፉበት ጊዜ ይሆናል ቃላቶቻችን ላይ እንግሊዝኛዎችን እንጨምራለን እንግሊዝኛ ወርዶችን ምናምን ጨረሻ አንዳንድ ጊዜ ኮግቢ እነዚህ ሰዎች ኢትዮጵያዊ ናቸው እውነታቸውን ነው ምናምን እስከምንል ድረስ ቋንቋውን ችለውታል ማለት እንግሊዝኛን ችለውታል ግን ኖርማል ዋና ቋንቋቸው አድርገ ይዞታል ተሽሎን ይሁን አላቅም ግን አማርኛ አትሰማም ሲያወሩእኔ ደነቀ በቃ እንትን አድርጎ የማሰብ ነገር አለ እነሱ የቀረቡ የስልጣኔ መገለጫ አድርጎ የማሰብ ነገር አለ እነሱ ባስቀመጡ ልክ እኛም ተቀብለን አንዳንዶችን እኮ ሳንገደድም በተለያዩ ነገር ለምሳሌ በፊልማቸው ሊሆን ይችላል በተለያዩ ሚኒስትሪ ሚዲያቸው ይሆናል ሁሌ ሲነግሩን ያ ነገር እኛ ላይ ተጽዕኖ ይፈጥርና ቶሎ እንቀበላቸዋለን በጣም ኮ ድማ ያደርጉናል ማለት ለምሳሌ ፊልሞችን ብንል ትልቁ ፕላትፎርማቸው ነው ሌላውን ካልቸር አቢዝ ነገራችን እኛ ራሱ የምንለቀው ከነሱ አንፃር እኮ ነው የሆነ ለምሳሌ ቅድም አለባበስ እንዳነሳው አንድ ሰው ሱፍ ሲያረግ ያው እነሱ የሚያደረጉት ነገር ስለሆነ እንደዛ ካረግ ተቀባይነት ይኖራልይኖራል እንደነሱ ለማለትነው በዛ ልክ እንደመግለጽም ነው አንዳንዶችን ንፈልግም እንተገብራቸው ለምሳሌ አመጋገብን ካየው እኛ ሀገር ላይ እኮ በጣም ብዙ የራሳችን ባህል አርገን ልንይዛቸው ምንችላቸው እንደውም ለአለም ማስታወቅ ምንችላቸው አጋጣሚዎች ብዙ አሉ ጥሩ ነገሮች እኛ ግን ልክ እንዳልከው በተቃራኒ በርገርን ተቀብለን ተቀብለንትተናል እና እንደው አፈን መኪንም ስ የሚጨምርበት ሀሳብ ካለ ብቻችንን ያዝ ነው ዜ እንግሊዘኛ ስትል ታስታወስ ከሆነ እንደ አባስያ ከሊፋ ጊዜ ምናምን ጊዜ እኮ አረበኛ ነበረ እነሱ የሚያወሩት የአውሮፓ ሊድ ሳይፈልጉ በግዳቸው ምናምን አገራቶች ላይ አንድ ሰው ንግሩ መካከል ላቲነኛ መካከል አረበኛ ሲቀላቀል ሰውማ ሙምህር ነው ምናምን ይባል ነበረ አሁንኛ ያለንበት እንደተቀየረው ማለት ነው ይሄ ናራል ነገር ነው ሀገር ር አንድ አይዲዮሎጂ የበላይ ሲሆን ሙሉ ነገሩን ትቀበላለ ሳት ወድ በግድ በ አእምሮ ላይ ይጫንባሃል አእምሮም ደግሞ ያለመቀበል ምክንያት አይኖረውም ብዙ ጊዜ ግን እንደ ሀገር ለምሳሌ እንደ አንድ እንደምሳሌ እንደ ምሳሌ የምንችላት ሀገር አለች እንደ ኢትዮጵያ ለምሳሌ እነዚህ ነገሮች እኮ መከላከል ይቻላል አይደለም በመንግስት ደረጃ የራስን ባህል በተወሰነ መልኩ ለመጠበቅ እንደ ምሳሌ ቻይናን ብናነሳ ቻይና አሁን የምንጠቀመውን ፕላትፎርም አይጠቀሙም ሀገራቸው ላይ እንደ ምሳሌ ማሳያ ስለሆነ የሀገራቸውን ባህል እሴት ለመጠበቅ የራሳቸው ፕላትፎርም አላቸው በቻይና አገር ባህል እሴትን በማይጎዳ መልኩ ግን ይሄኑ ፕላትፎርም ሊያስጠቅማቸው ሚችል ተመሳሳይ ሆኖ ግን በዛው ሀገር የዛን ሀገር ባህልና እሴት በጠበቀ መልኩ የተሰራ በእንደዚህ አይነት መልኩ የራስን ባህልን እሴትን እምነትን መጠበቅስ አይቻልም ምንድን ወይ ሌላ መከላከያ ዘዴው የምትለው ይህንም አብረን ብናነሳ መፍትሄዎቹን እየሰጠን ብንሄድ ነው መፍትሄዎቹን እንሰጣለን ይሻለ ግን ቻይናን እኛ ጋር መተግበር አንችልምችልም ምክንያቱም ቻይና ይህንን ማድረግ የጀመረችው መች ነው ብለን ስናይ አቅም እንዳላት እንዳላስተዋወቀች ጊዜ ነው አደለ የኢኮኖሚ አቅም ኢንፍሉንስ አቅም ዩን ላይ እሷም እንትን ቦታ አላት በቃ ይህን ሁላ ነገር ባወቀች ጊዜ ይህን ነገር ስታደረግ ብዙ ከሌላ ሀገር ለምንነጥብ እየሞከረች ነው ሀምቻይናታችሁ ከሆነ በጣም ሙሉ ነገር አገሯ ላይ እንዲመረት ነው ማድረግ ቋንቋን ከማሳደግ ትምህርት ሲስተምን እ ማንሳት እንችላለናሪናስተምረውሁን ላይ እኛ ጋር ክርክሮች ያሉበት አንድ ልጅ በአፍ መፍቻ ቋንቋው ይማር ትልቅ ተጽዕኖ ስላለው ነው ማለት ነገራቶችን መረር አንዳንድ ጊዜ ትንሽ እይታችንን ሰፋ አርገን ማየት ይጠበቅብናል ውሳኔዎችን ለመወሰን እና ለምሳሌ እስካሁን የተለመደው አንድ ልጅ ኬጂ ገብቶ ምናምን የተወሰነ ጊዜ ወይ እንደ ሀገር ባለው ዶሚናንት ቋንቋ በመንግስት የሚደገፈው ቋንቋ ማለት ነው የስራ ቋንቋ ተብሎ በዛ ቋንቋ ይማራል መንግስት ትምህርት ቤት የሚማር ከሆነ የግል ከሆነ አርሊ ላይ እንግሊዝኛ ይጀመራል እንግሊዝኛ እኔ ማስታውሰው ኬጂ ላይ አማርኛ ግቢ ውስጥ አናወራ ነበር አይፈቀድም ኬጂ ስንማር ማለት ነው አማርኛ አይፈቀድም አንዳንድ ነገሮችን አማርኛ ወርዳቸውን አናቅም እንግሊዝኛውን ነው የምናውቀው ትዚ ላይ ያለ አሁን የሆነ ቃላት ቤት ለመግለጽ በእንግሊዝኛ ላቸዋለው እንዲ ዘመድ ምናምን ተሰብስቦ ምናምን የሆነ አንድን ነገር እኮ ለመግለጽ ነው ስሟን አማርኛውን ስለማላቀው ማለት ነው ምን ያክል ኢንፍሉንስ እንዳለው ግን ትምህርቱንም ማለት ሀሳቦቹን የምንረዳበትን ማለት ኖሌጁን የምንወስድበትን ልክ ይወስናል ያ ማለት በራሳችን ቋንቋ ሲሆን ነገረውን በደንብ የመረዳት ነገር ይኖራል ው አፈጻጸም ላይ ልክ እንዳልነው የሆነ ገጭ ነገሮች ሊኖሩ ይችላሉ ግን ለመከላከል ብዙ አይነት ሜቶዶች አሉ ቻይና አንድ ከተጠቀመቻቸው ሜቶዶች አንዱ ይሄ ነው ብዬ ለማንሳት ነው መኪና

መንሳት እንችላለን ኢንስቲትሽናል ሎባሽን ማንሳት እንችላለን ሶሻል ማንሳት እንችላለን ምንድነው በአጭሩ ስንገልጸው በአለም የሀይል ስርዓት ውስጥ ሀያል የሚባል ሀገር ሀያላም ባልሆኑ ሀገራቶች ላይ ስርአቱን የሚጭንበት እና ተከታይ ሀገራቶች የሚያፈራበት ቅርንጫፍ እንደሚያስፋፋበት አላለ ይሄ ስርአት ነው ፖለቲካል ምሳሌ አሁንም ወደ አሜሪካ እንመለስ ወር ነው ዛሬ ፈሩባታል አሜሪካ ብዙ ስለማትቆ ችግር የለም በናወራት አሜሪካ ከመጣን ፖለቲካ ስንል ሚሊተሪ ፓወር አለ የሎቢ ሀይል አለ እነዚህ ሁለት ነገሮች ማንሳት እንችላለን እና አንድ ሀገር የሆነ አይዲዮሎጂዋን የሆንን ሀገር አቋም ማስቀየር የመቻል አቅም ለማንሳት ኢትዮጵያን ወደምፈልገው አቋም የሚያስጌድ አቅም ሳዲን ወደ የፈለገችውን ሀገር የመቆጣጠር አቅም ማለት እንችላለን እና የእሱ አስተሳሰብ በሌሎች ሀገር ስርዓት ውስጥ የመንግስት ስርዓት ውስጥ የትምህርት ስርዓት ውስጥ የገንዘብ ስርዓት ውስጥ መላ ስርዓት ውስጥ የራሷን አይዲዮሎጂ የማስገባት አቅም ይሄ ፖለቲካል ግሎባላይዜሽን እንለዋለን ቴክኖሎጂካል ግሎባላይዜሽን የምንለው የፈጠራ ግሎባላይዜሽን ማለት እንችላለን በዋናነት ሶሻል ሚዲያ ሶሻል ሚዲያ አለምን እንዳንድ መንደር ያደረገ በአንድ ጥላ ስር ያዋሃደ ከሶሻል ሚዲያ አለፍ ስንል ደግሞ አዳዲስ ፈጠራዎች ኤአይ ማንሳት እንችላለን እዚህ ጋር ሲፈጠር የቴክኖሎጂ ቅድድም ይሄ ያው ለቴክኖሎጂ ለኖሌጅ ፕሮዳክሽን አሪፍ ነው ይጠቅማል እውቀት በጣም ይስፋፋል ነገር ግን እነዚህ ቀዳሚ ሀገራቶች ውስጥ ነገር ይጠቀሙበታል ነው ቴክኖሎጂ ግሎባላይዜሽን የቴክኖሎጂ አለ አለም አቀፋዊ ነው ቴክኖሎጂ የቴክኖሎጂ ቅድድም ቻይና አሁን እኮ ጃፓን እኮ በጣም ሮቦት ላይ በጣም ከዛ ቻይና አሜሪካ ዩሮፖች እዚህ አሉ ሲኖሩ ያ ነገር እንዲስፋፋ ያደርጋል ኢንስቲቱሽናል የሚለውንም ደግሞ ማንሳት እንችላለን ተቋማቶች ሜ ሁለተኛ ዓለም ጦርነትን ማንሳት እንችላለን እዚህ ላይ ግሎባላይዜሽን ሂደቱ እንዳለቀ 1945 አካባቢ መሰለኝ ዩኢን የሚባለው የተመሰረተው እኮ የዛ ሰሞን ነው ሁለተኛ ዓለም ጦርነት ካለቀ በኋላ እና አሜሪካ እና አለም ጦርነትን ያሸንፉ ሀገራቶች ቁጭ ብለው ምን እናርግ ያለምን ስርዓት ለመቆጣጠር ብለው አሰቡ አደለ ምን እናርግ የሆነ አምብሬላ ንፍጠር ሀገራቶች በሱ ስር ገብተው በሀገራቶች ላይ ፓወር የሚኖረው እኛ የምንቆጣጠረው የማይመስል ግን እኛ የምንቆጣጠረው የሆነ ተቋም እንፍጠር አሉ ጊዜ ዩኤን ፈጠሩ ይህን እ ነው አሁን ላይ አይን ያለው ሰው እ ዩክሬን ፈለስጢን አወዳደር ይችላል የሚሰጡ አቋሞችና መሰል ብዙ ነገር ማንሳት እንችላለን ግን እነዚህ ዩኤን የምንለውን ነገር ፈጠሩ በቃ አለም ሀገራቶችን በአመት አንድ ጊዜ ይሰበስባል ህግ ያወጣል ትሪቲ ይፈራረማል ከዛ ገዢ ህጎችን ያሰፍናል አሁን ለምሳሌ በዩኤን ደረጃ ሆሞሴክሊዝም የሰው ልጅ መብት ነው ተብሎ ከተሰጠ መቃም አትችልም እንደዚህ ይነት እነሱ ስለሆነ እንትን የሚሉት ከጀርባ ያሉት አካላቶች እነሱ እንደሆኑ ያውቃሉ የዓለም የበላይ የሆነ ሀገር ይህን ተቋም ይመረዋል እነሱ ናቸው የበላይ አሉት ሰው የሚፈልጉትን አቋም አለም ላይ እንዲሽከረከር ያደርጋሉ ወርልድ ባንክ ማንሳት እንችላለን በገንዘብ ደረጃ እነዚህን ተቋማቶችም እነሱ ናቸው የፈጠሩት እርዳታ ለመስጠት ከሆነ አደለ በእርዳታ ማቀፍ ሀገራትን ለመጠምዘዝ ነው እኮ አደለ የተፈጠሩት ለምሳሌ የሆነ ኢስላሚክ ሀገር ኑሮ የሆነ ነገር አረጋለሁ ሲል አይ አንድ ሀገር ስርአት ያስካልሆነ እዳህን ምናምን ነገር አረግ ማቀብጥልብሃለሁኝ እንትን አደረግብሃለሁ ማስፈራሪያዎች እንዲሆኑ እነዚህ ኢንተርናሽናል የሚባሉ ተቋማቶች ግሎባላይዜሽን አስፋፉ በዋናነት እነዚህን አይነት ማየት እንችላለን ዘርፍ ማለት ነው የመጣበትን እንትን ስንመለከት ለመጀመሪያ ጊዜ 1901 ላይ ነው እንደ አውሮያን አጣጠር ሬዲዮ ትራንስሚሽን የተጀመረው በቃ ድምፅ እንዲያልፍ በዌቦች ውስጥ ማለት ነው ከዛ የመጀመሪያ ቴሌፎን አትላንቲክ መሻገር የሚችል ቴሌፎን 1927 ላይ ከዛ ደግሞ ቴሌቪዥን ምስልን ማስተላለፍ ላይቭ ቴሌቪዥን ማለት ነው ምስልን ማስተላለፍ 1960 ላይ ብዙ ሳይቆይ ደግሞ 1969 ላይ ኢንተርኔት የምንለው ልክ መረጃን ኦሪዮን ሀገር ያለን ዶክመንት እዚሁ አክሰስ ማድረግ መቻል ከዛ በኋላ ምን ያክል በጣም በፍጥነት እያደገ የመጣ ዘርፍ ነው ቴክኖሎጂውን አሁን ፖለቲካው ላይ እያነሳ ነበርና በጣም ሎ ሌቭል ነው ያነሳ ነ ማለት እንዲደረግ እንዲ አላደርግም ሆነ የፖለቲካ አቋም ግን በተለይ አይ ከፍ ብዬ እንቀሳቀሳለው ምትል ከሆነ የሊቢያን ኬዝ ማንሳት እንችላለና የሆነ ኢኮኖሚ እንዲ ነው ማድረግ ያለብን በአፍሪካ ደረጃ እንዲ ምትል ከሆነ በቃ ተጨባጭ ነው ማለት አንዳንድ ጊዜ እንትን አይደለም ማለት ነው አይ በቃ እነሱ መሪ ስለሆኑ የሆነ የንትንነት ምንድነው የበታችነት ወሬ ያላል በቃ እነሱ ሁሌ እንደፈለጉትን ያደርጋሉ ምናምን ምናምን ሳይሆን ሪያሊቲ ነው በሆነ መልኩ በተጨባጭ የሚታይ ነገር ነው የግድ ደግሞ ማለት እንዴት ነው ነው ኢንተራክት የምናደርገው ከዚህ ጉዳይ ጋር የሚለውም ደግሞ የሚወሰን ነው ለምሳሌ ቬቶ ፓወርን እንዴት አድርገን ነው አሁን ይሄን እንደነዚህ አይነት ውሳኔዎች እንዳይወስንብን ማድረግ የምንችለው እያል እነዚህን ተቋማት የመጠቀም ጉዳይ ነገሮች ማፍረስ ከባድ ነው ከመቀበል ውጭ አንዳንዴ ለዛም ነው አሁን ብሪክስ ምናምን የምንላቸው ሌሎች ድርጅቶችም ጎን ለጎን በአይነ ቆራኛ እየታዩም ቢሆን ው በጣም ደስ የሚል ሀሳብ ነው ያው ሰዓታችንም እያለቀ ስለሆነ በዚህ ጋር ለናቆም እንገደዳለን ያው ብዙ ሀሳቦች አሉ በተለይ እዚህ ቴክኖሎጂ ዘርፍ ላይ በክፍል ሁለት እንሻላ በስፋት እናያለን ያው ለዛሬ ከሰዓት አንጻር እዚ ጋር ለማቆም እንገደዳለንእና እናንተም ይህ እነዚህ ድረስ መታችሁ ሀሳባችሁ ለተመልካቾቻችን ሼር ስላለጋችሁ እጅግ አድርገን እናመሰግናለን የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቀም ያው በክፍል ሁለት እንሻላ ሳምንት ይቀጥላል ለዛሬው ግን እዚህ ለማቆም እንገደዳለን ሳምንት በክፍል ሁለት እስክንገናኝ ወሰላሙ አለይኩም ወራመቱላ ወበረካቱ شبابنا هيا إلى المعالي هيا صعدوا شوامخ شبابنا هيا إلى المعالي هيا صعدوا شوامخ الجبال